ህብረ ብሔራዊ አንድነት ለዘላቂ ሰላም በሚል መሪ ሀሳብ የብሔር ብሔረሰቦችና ህዝቦች ቀን በሲዳማ ክልል ተከብሯል ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራልና የክልል የመንግስት ስራ ኃላፊዎች ታድመውታል መክፈቻ ላይ የእንኳን መጣችሁ ንግግር ያደረጉት የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ የዘንድሮውን በአል ልዩ የሚያደርገው ላለፉት ሁለት አመታት ሲደረግ የነበረው የእርስ በእርስ ጦርነት በውይይት በተፈታበት ማግስትና የአገር በተጠበቀበት ሁኔታ መከበሩ ነው ብለዋል የዘንድረውን የብሔር ብሔረሰቦች ቀን በአለን ልዩ ከሚያደርጉት አገራችን ካስመዘገበቻቸው አኩሪ ድሎች መካከል ላለፉት ሁለት ዓመታት የነበረውን የእርስ በርስ ግጭት በሕዝቦቿ በተባበረ ክንድና በመሪዎቿ በሳል አመራር መክታ ወንድማማቾች መካከል የተፈጠረውን ቅራኔ በውይይት በመፍታት ዘላቂ ሰላም ለማስፈን ተስማምታ ውድቀቷን የተመኙላትን የቅርብና የሩቅ ጠላቶቿን አሳፍራ አደባባይ ኢትዮጵያ ባሸነፈችበት ለዋላብነቷን አስከብራ ባስቀጠለችና አንድነቷን ይበልጥ ባጠናከረች ማግስት የሚከበር መሆኑ ባህሎን ልዩ ያደርገዋል ሁሉም ማንነቶች ሊከበሩና ሊጠበቁ የሚችሉት ሀገር ሲኖርን ያሉት ርዕሰ መስተዳድሩ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ አብሮ የመኖር የጋራ ሴት የገነቡ በመሆናቸው አንድነታቸውን አጠናክረው በመቀጠል የተሻለ ሀገር ለመገንባት የሚደረገውን ጥረት ማገዝ ይገባቸዋል ሲሉ ተናግረዋል ሁሉም ማንነቶች ሊኖሩና ሊከበሩ የሚችሉት ሀገርና ህዝብ እስካለ ድረስ ብቻ በመሆኑ የኢትዮጵያ ብሔሮችና ብሔረሰቦች በጋራ የኖርን ተጋብተን የተዋለድን ወንድምና እህት አብረን በመኖር የጋራ እሴት የገነባን መሆናችንን አውቅን አንድነታችንን አጠናክረን ብዙዎች የሚጓጉላትን ኢትዮጵያችንን በጋራ እንጠብቃት በጋራ እንገንባትላለሁ የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር በበኩላቸው ኢትዮጵያውያን የውስጥ ችግራችንን ያለማንም ጣልቃ ገብነት እንደምንፈታ ለዓለም ማህበረሰብ ባሳየንበትና መንግስት ለሰላም ያለውን አውንታዊ ቦታ ባስመሰከረበት ማግስት ቀኑን ማክበራችን ልዩ ያደርገዋል ያሉ ሲሆን ቀኑ ብዝሃነት ላይ የተመሰረተ አንድነታችን የሚጠናከርበት እንዲሁም ዘላቂ ሰላምና ልማት ላይ ተመርኩዘን የምናከብረው በአል ነው ብለዋል ይዘንድሮ የኢትዮጵያ ብሔር ብሔረሰቦች ቀን የሚከበረው በአገራችን ተከስቶ የነበረውን ግጭትና ጦርነት በሰላምና በድርድር ለመፍታት መንግስታችን አዎንታዊ እርምጃ እየወሰደ ባለበት ማግስት በመሆኑ የኢትዮጵያ ህዝቦች ችግራቸውን በራሳቸው አቅም የሚፈጡ መሆናቸውንና ታላቅነታቸውን ለዓለም ባስመሰከሩበት ማግስት በመሆኑ የተለየ ያደርገዋል ህብረ ብሔራዊ ፌዴራሊዝም ለልዩነት መንሴ እንደማይሆን የገለጹት አፈ ጉባኤው በሀገረ መንግስት ግንባታ ሂደት ህብረ ብሔራዊ ፌዴራሊዝም ህዝቡን አሳታፊ የሚያደርግና አንድነታችንን የሚያጠናክር እንደሆነ ተናግሯል ህብረ ብሔራዊ የፌዴራል ሥርዓት መርጠን መከተላችንና መተግበራችን በአገር መንግስት ግንባታ የኢትዮጵያ ብሔር ብሔረሰቦች ተሳትፎና ተጠቃሚነት ያረጋግጣል እንጂ ለልዩነቶች ምክንያት በፍጹም ሊሆን አይችልም መንግስት ባለፉት አራት አመታት በአገራችን እውነተኛ የፌዴራል ስርዓት እንዲገነባ የተለያዩ ሪፎርሞችን ተግባራዊ እያደረገ ከመሆኑም በላይ ረዥም ጊዜ ያስቆጠሩ የህዝቦችን የራስን በራስ የማስተዳደር ጥያቄ በህዝቦች ተሳትፎ ምላሽ እየሰጠ ይገኛል የጋራ ሴቶቻችንን ማጠናከር ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ተመላክቷል